ሰላም እንዴናችሁ ዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁኝ። ያው በዚህ ቻናል ላይ እንደሚታወቀው የተለያዩ ጤናማና እንደዚሁም ጥሩ ጣዕም ያላችሁ ምግቦችን እንደማበስል ይታወቃል። ዛሬ ቃል በገባሁት መሰረት ይዤላችሁ የቀረብኩት የሪኮታ ቺዝ አዘገጃጀት ነው። የሪኮታ ቺዝን ለማዘጋጀት ከሚያስፈልጉን ግብአቶች ውስጥ 1.5 ሊትር ወተት ፓስቸራይዝ ያልሆነ እንዲሁም 2 ፍሬ ሎሚ ወይ ደግሞ 2 የሾርባ ማንኪያ እስከ 3 ሾርባ ማንኪያ ያህል የሎሚ ውሃ ያስፈልጋናል ማለት ነው። መጠኑ እናንተ ወይ ደግሞ ከ1.5 ሊትር በላይ ማዘጋጀት ከፈለጋችሁ ይሄንን ደብል ያረጋችሁ ማዘጋጀት ትችላላችሁ። ወደ አሰራሩ ከማለፌ በፊት ግን ቻናሌን ሰብስክራይብ እንደዚሁ የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ፈጥነው ያገኙ። ወደ አሰራሩ እንለፍ። ወተታችንን ፓስቸራይዝድ ያልሆነ መሆን አለበት። በመጀመሪያ አንጥደውና ትንሽ ሞቅ እስኪል እየጠበቅን አለፍ ያለን ብቻ በማማሰያችን እናማስለዋለን ማለት ነው። ወተታችን እስኪሙቅ ድረስ ስለ ሪኮታ የተወሰነ ነገር ልባላችሁ። ያው ሪኮታ በሁለተኛው ሚሊኒየም በጣሊያን የተመረተ የቺዝ አይነት ሲሆን ለፒዛ፣ ለላዛኛ፣ ለኬክ እንዲሁም ለተለያዩ ሰላጣ አይነቶችና ምግቦች ጋር አዘጋጅተን መመገብ የምንችለው የቺዝ አይነት ነው። ያው ቃል በገባሁት መሰረት ወይ ደግሞ ያለፈው ቪዲዮ ላዛኛ አሰራር ላይ ቃል በገባሁት መሰረት ይዤላችሁ እንደምቀርብ ተናግሬ ነበር። ይሄው ቀላል በሆነ መንገድ በቤታችሁ እንዴት እንደምታዘጋጁት ይዤላችሁ ቀርቤያለሁ። እናንተ ብቻ ተከታተሉ። አለፍ እያልን እናማስለዋለን። ይሄ ማማ ሾላ ወይ ደግሞ እንደዚህ ታሽገው የሚሸጡ ወተቶች እኛ ጋር ያሉት ለዚህ ወይ ደግሞ ለቺዝ ለማውጣት አይሆንም። የግድ በአካባቢያችሁ ያለ ፓስቸራይዝ ያልሆነ ወይ ደግሞ ሙሉ ፋት ያለው ወተት ብታረጉ ይመረጣል። በዛ ባትሞክሩት ላይ ይመረጣል፣ ምክንያቱም አይወጣም። በዚህ ግን እንዲቀለል አድርጋችሁ በአካባቢያችን ላይ ይገኛል መስራት ትችላላችሁ በቤታችሁ። እንደምታዩት አሁን ሞቅ ነገር እያለ ነው። ወተቱ ሞቅ እያለ ነው። በእጃችንም መሞከር እንችላለን። እጃችንን ታጥበን ንጹህ ከሆነ መሞከር እንችላለን። ምናቀው እጃችንን ውስጡ ማቆየት ሲያቅተን ነው። ትንሽ ይቀራል። ይሄ አሁን ይበቃል። ትንሽ እሳት እንቀንሳለሁ በግማሽ ያህል። ከዛ ሎሚን ቀስ እያደረኩኝ እጨምራለሁ። ማረግ ልክ እንዳረጋችሁ ማማሰል። አያችሁት? የተደበለበለ ነገር ይወጣዋል። በደንብ ማማሰል። የመጨረሻውን አረጋለሁኝ። ፋቱ ከወተቱ ተለየ ማለት ነው። ወተቱ ወደዚህ ወደ መጓገል ወይ ደግሞ ወደ ቺዝነት ይለወጣል። አያችሁ? አሁን ሙሉ ለሙሉ እሳታችንን እናጠፋለን። ከዛ ውሃውን ማጠንከፍ ስለሚኖርብን ጨርቅ ወይ ደግሞ ማጥለያ ካላችሁ ማለት ትችላላችሁ። ጨርቅም ማጥለያም ካላችሁ መጠቀም ትችላላችሁ። ልክ እኔ እንደማደርገው ማለት ነው። በእንደዚህ አይነት መልኩ ነው ማጠለው እኔ። አያችሁት? በእንደዚህ አይነት መልኩ አርቄ አጠለዋለሁ።
እዚህ ጋር ውሃ ብዙ የለም ግን ሙቅ ውሃ ጥሩ ነው ቅልጥ ነገር እንዲያረጋው ስለሚያረጋው ቆንጆ ነው በዚህ አይነት መልኩ አጠለውና ሙሉ ለሙሉ ውሃው ወጥቶ እስኪያልቅ ድረስ በእንደዚህ አይነት መልኩ አድርጌ አስቀምጠዋለሁ ወይ ደግሞ ጨርቁን አንጠልጥላችሁ የሆነ ቦታ ላይ መስቀል ትችላላችሁ እንደተመቻችሁ እናንተ ቤታችሁ ውስጥ እንደሚመቻችሁ ማድረግ ነው 30 ደቂቃ በኋላ ተመልሰን እንገናኝ እሺ የሪኮታ ቺዝ ይሄንን ይመስላል በጣም ለስላሳ ሶፍት ነው እንዲሁም ጥሩ ጣዕም የምታገኙበት ቺዝ አይነት ነው ለተለያዩ ምግቦች ይጠቅማል ለቅድም ለመጥቀስ እንደሞከርኩት እኔ የሰራሁበት ለላዛኛ ነው ላዛኛ ማዘጋጀት ከፈለጋችሁ ሁሉ ነገር በቤት ማዘጋጀት ከፈለጋችሁ ይሄንን ቺዝ በቤታችሁ እንድታዘጋጁ እንዲሁም ከቂጣው ጀምሮ ቂጣውን ሰጀስት አደርጋችኋለሁ ቪዲዮ አለ እንደዚህ ይመስላል በሰላጣ በተለያዩ በኬክ በፒዛ መመገብ ትችላላችሁ እንደዚህ አድርጋችሁ መመገብ ትችላላችሁ አመሰግናለሁኝ ቻናሌን ሰብስክራይብ እንደዚህ ቪዲዮን ምልክቷን በመጫን በየጊዜው መለቃቸውን ቪዲዮዎች ፈጥነው ያገኙ አመሰግናለሁ ቻው